ሰላም ሰላም ጤና ይስጥልኝ የማትስ ኮሚቴር ቤተሰቦች እንደምን ቆያችሁ? ዛሬ ደግሞ ይሄውና ፕሮባቢሊቲ ጥያቄ ይዤላችሁ መጥቻለሁ። ስፔሻሊ የ2009 ወይም 2017 የዛን አመት ጥያቄ ነው ይዤላችሁ የመጣሁት። የዚህን አመት ጥያቄ የመረጥኩበት የተለያዩ ነገሮችን ለማሳየት እንዲረዳን ነው። ጀስት ፕሮባቢሊቲ ላይ እየጨረስን ሳይሆን ፓርት 1 ነው ማሳያችሁ። ፓርት 2 ፕሮባቢሊቲ ላይ ተጨማሪ ማደርግላችሁ ይሆናል። በተለይ ለሪሜዲያል ክላሶችም ዘንድሮ 12 ሆናችሁ ለምትፈተኑ ለእናንተ በሚያግዝ መልኩ እንዲሁም 11ኛ ክፍል አሁን በዚህ ወቅት ዩኒት 5ን የምትማሩ ካላችሁ ለእናንተም ስታቲስቲክስ ኤንድ ፕሮባቢሊቲ ባለበት ፕሮባቢሊቲን እንዴት አድርገን መስራት እንችላለን የሚለውን አጋዥ ነገር ይዤላችሁ መጥቻለሁ። ይህ ግን ፕሮባቢሊቲ ላይ የመጀመሪያ ቪዲዮ አይደለም። ሌሎችም ቪዲዮዎች እዚሁ የኔው ቻናል ላይ ይገኛሉ። ገብታችሁ ስለ ፕሮባቢሊቲ እነሱንም እንድትቃኙ የጋበዝኳችሁ። ዛሬ እነዚህን 4 ጥያቄዎች የመረጥኩበት ምክንያት ይህንን አመት የመረጥኩበት ውስጥ ስንገባ ስንሰራ በደንብ ይገባችኋል። ክፍል ያልተነሱ ኮንዲሽኖችም እዚህ ጥያቄ ላይ ስላሉ በተለይ ቴክስት ላይ ያያችሁ ልጆች ከነዛ ውጭ ያሉ ኤክስፐሪመንቶች እዚህ ያሉ። ስለዚህ እንደዛ እናደርጋለን። ፕሮባቢሊቲ ግን ልጆች ብዙውን ጊዜ የፕሮባቢሊቲ ጥያቄ ለመስራት ኤክስፐሪመንቱ ማወቅ በጣም ወሳኝ ነው። ምክንያቱም ነምበር ኦፍ ኢቨንት፣ ነምበር ኦፍ ሳምፕል ስፔስ፣ ነምበር ኦፍ አውትካሞችን ሴሌክት አድርጎ ቆጥሮ በአግባቡ ለመስራት እነዚህ ነገሮች አስፈላጊ ስለሆኑ ዛሬ በዚህን ላግዛችሁ መጥቻለሁ። ሁላችሁንም ያግዛችኋል። 11ኛ ክፍል 12ኛ ክፍል ተማሪ ኢንትራንስ ተፈታኞች ኤቭሪባዲ who have focus on probability supportive for you. So new for me, please subscribe my channel. ለቻናሌ አዲስ ሆናችሁ ሰብስክራይብ፣ ላይክ፣ ሼር አድርጉ። ነባሮች ደግሞ ላይክ አድርጉ፣ ሼር አድርጉ። ኮሜንታችሁም አስፈላጊ ነው። እንግዲህ እንቀጥላለን። ኦኬ ወደ 16ኛ ጥያቄ እንምጣ። in how many way can a committee of 3 members be formed from 7 candidates ነው የሚለው። ይሄ ኮሚቴ ፎርሜሽን ባይ ዘ ዌይ ካውንቲንግ ፕሪንሲፕላችን ውስጥ ካየናቸው ፐርሙቴሽን እና ኮምቢኔሽን አይተናል። በተለይ ይሄ የኮሚቴ ምርጫ ኮምቢኔሽን የምንጠቀምበት ነው የሚሆነው። ፐርሙቴሽን እንደምታስታውሱ ሪቫይዝ ለማድረግ ያክል ፐርሙቴሽን የምንለው ካውንቲንግ ምንም በተመለከተ ኢት ኮንሲደር ዲ ኦርደርን ኮንሲደር አድርጎ ኢት ጊቭስ አቴንሽን ፎር ዲ ኦርደር ለኦርደር አቴንሽን ስለሚሰጥ በፐርሙቴሽን ይሄን መስራት አንችልም። ለምን ከሰባቱ ሰዎች ውስጥ 3 ሰው ኮሚቴ የሚመረጥ ቢሆን ለምሳሌ ኤቢሲ ከኮሚቴ ውስጥ ቢመረጡ ሲቢኤ ብንል አዲስ የኮሚቴ ምርጫ አይሆንም። ነገር ግን ሌተር አሬንጅመንት ሆኖ ኤቢሲ ቢሆን ሲቢኤ ካልን ኒው አሬንጅመንት። ስለዚህ ያኔ ለነዛ የምንጠቀመው ፐርሙቴሽን ይሆናል። ኮምቢኔሽንና ፐርሙቴሽንን የምታስታውሱ ከሆነ በፊት በነበረን ክፍል ሌቭል ላይ ስለ ፐርሙቴሽን እና ኮምቢኔሽን በነበረን ለሰን አንስተናል። ኮምቢኔሽን የምንለው ኮምቢኔሽን ኦፍ ኤን አር ኢኳል ቱ ኤን ፋክቶሪያል ኦቨር ኤን ማይነስ አር ፋክቶሪያል ነው። ፐርሙቴሽን ደግሞ የምንጠቀም ከሆነ ፐርሙቴሽን ኦፍ ኤን አር which is equal to n factorial over n minus r factorial ብቻ ነው የሚኖረን። ስለዚህ እዚህ ጋር ኦቨር አር ፋክቶሪያል ተጨማሪ ነው ያለው። ፐርሙቴሽን የምንጠቀመው ፎር ኦርደር ኦፍ አሬንጅመንት ኦፍ ሌተርስ ነው። ለሌተሮች አሬንጅመንት በት that experiment must give attention for the order but this combination takes for what not give attention for the order ለኦርደሩ አቴንሽን የማይሰጥ ነው። ለዛ ነው ጥሩ ምሳሌ የ16ኛ ጥያቄ ይሆናል። ኮሚቴ ምርጫ ለምሳሌ እናውን 16ኛ ጥያቄ እዚህ ጋር የቀረበልን እንደምትመለከቱ how many ways can a committee of 3 members be formed from 7 candidates ነው የሚለን። ስለዚህ ምንድነው የሚሆነው? ይሄውና from the which one from 7 what 3 ነው ሴሌክት የምናደርገው። ይሄንን ስንሰራው እንዴት ነው የሚኖረን? 7 factorial over this 7 minus 3 factorial ይኖረናል። so that 7 factorial means what 7 times 6 times 5 times 4 times እያለ ይወርዳል። ግን ለኛ ጥያቄ 4 factorial ብናበቃ ጥሩ ነው። ምክንያቱም here you have 7 minus 3 so here we have 4 factorial then this 3 factorial means 3 times 2 times 1 ያው ፋክቶሪያል እስከ 1 ድረስ እያባዛን መውረድ ነው የሚሆነው ልጆችና ያንን ነው የሚመለከተው። ስለዚህ እዚህ ጋር 4 factorial cancel by 4 factorial here 2 times 3 is 6 cancel by 6 so 7 times 5 which is 35 ምን ማለት ነው ልጆቼ? አሁን ከሰባት ሰዎች ውስጥ ኮሚቴ 3 የመምረጥ አይነታችን ስንት አይነት መምረጥ እንችላለን? 35 አይነት አመራረጥ ልንመርጥ እንደምንችል ያንን ነው የሚያሳየን። 7 21 28 35 ይላል 35 ነው የሚሆነው። እዚህ ጋር ዝም ብሎ ፕሮባቢሊቲን እስካነሳን ድረስ ፐርሙቴሽን እንዳነሳው ለምሳሌ ሌተር አሬንጅመንት ቢሆን ሌተሮች ቢሆኑ ሌተር አሬንጅ ያደረግን አሬንጅ የምናደርገው ሌተር ለምሳሌ 7 ሌተሮች ቢሆኑ ከሰባቱ 3 አሬንጅመንት ቢሆን ፐርሙቴሽን ነው የምንሰራው። ፐርሙቴሽን ኦፍ 7 3 ነው የሚሆነው። ያም 7 ፋክቶሪያል ኦቨር ዘ ሴም ፎር ዚስ ዋን which is 7 minus
3 ፋክቶሪያል ብቻ ነው። ከታች ሌላ ተጨማሪ 3 ፋክቶሪያል አይኖርም። ምክንያቱም ኤቢሲ ሌላ ነው፣ ለአሬንጅመንት ሌተር ቢሆን ኤቢሲ ሌላ ነው፣ ሲቢኤ ሌላ ነው። በቀጣይ በተለይ እነዚህ አሬንጅመንቶች ላይ ፈከስ ያደረገ ነው ፓርት 2 ምሰራላችሁ። ስለዚህ ዛሬ ኮምቢኔሽን ስለተነሳ ስለ ፐርሙቴሽን ላነሳላችሁ ፈልጌ ነው። 7 ታይምስ 6 ታይምስ 7 ፋክቶሪያል 5 ታይምስ 4 ፋክቶሪያል ይኖረናል። 7 ማይነስ 4 ደግሞ 4 ፋክቶሪያል ነው። ይሄው ይሄን በዚህ እናጠፋና ስንት ይመጣል? ወደ 210 ነበር የሚኖረን። ይሄውና 30 ሲባዛ በ7 210 አካባቢ ይኖራል። ሌተር አሬንጅመንት ቢሆን ነበር ይሄ። ስለዚህ አሁን ግን ኮምቢኔሽን የተጠቀምንበት ምክንያት ኮሚቴ ሴሌክሽን፣ ኮሚቴ ደግሞ ቦታ ቀያይረን ኤቢሲ ብንል ሰዎች ቢሆኑ ቦታ ብንቀይር አዲስ የኮሚቴ አባል ስለማይሆን ነው። ስለዚህ በኮምቢኔሽን እና ፐርሙቴሽን መካከል ያለንም እንደዚህ ኤዲት ካደረግን፣ የዚህ ጥያቄ ግን ኮሚቴ ሴሌክሽን ስለሆነ ኮምቢኔሽን ኦፍ ኤንአር ነው። ይኸው ሰርተናል። ስንት አመጣን? 35 ይመጣል። እሺ ወደ 17ኛ ጥያቄ ደግሞ እንመለስ። 17ኛ ጥያቄ ምንድነው የሚነግረን? 17ኛ two machines A and B produced respectively 60% and 40% of the total number of the items of a factory. The percentage of defective output of these machines are 2% and 5% respectively. If an item is selected random, then what is the probability that the item is defective? ዲፌክቲቭ የሆነውን አይተም እንዴት እናገኛለን ነው። በደንብ ይሄንን ኮንዲሽን እንድትከታተሉ እንፈልጋለሁ። ጊቭኖችን የምንወስድበትን አካሄድ ባንዴ እንድታዩ እንፈልጋለሁ። ተመልከቱ። መጀመሪያ ታይፖቹ ኤ እና ቢ ናቸው። ፕሮባቢሊቲ ኦፍ ኤ ብለን ብንል የተሰጠንን ፐርሰንት ፕሮባቢሊቲ ኦፍ ኤ ብንል ኤ ሪስፔክቲቭሊ ስላለን 60% ማለት which is the probability is 0.6 ለምን 60% እንዴት 60/100 አድርገን ነው። ስለዚህ 0.6 ማለት ነው። እንደገና ማን አለን ደግሞ የተሰጠን ፕሮባቢሊቲ ኦፍ ቢ the second item ሁለተኛው ፕሮዳክት አይተም 40% ነው which is 0.4 ነው የሚኖረን። ኦኬ አሁን ዲፌክቲቭ አይተም ነው የተጠየቅነው then what is the probability of the defective item ነው የሚለው። ስለዚህ probability of that defective item ለመስራት እዚህ ጋር the percentage of defective output ተሰጥቶናል የሁለቱ። ስለዚህ የተሰጠን አንደኛው probability of defective one with what without what possibility of a የኤን ዲፌክቲቭ ያልሆነ ነን ዲፌክቲቭ እንደማለት ነው። ዲፌክቲቭ one without defective እንደማለት ነው ኤን ስናነሳ። ስለዚህ የሱ ፐርሰንት ነው እዚህ ጋር 2% የተሰጠን። ያንንም ኦቨር 100 ስናደርግ ወደ ፕሮባቢሊቲ ለመቀየር 0.2 ይሆናል። እንደዚሁ ደግሞ አሁንም probability of the other defect 2 without b ለቢ ደግሞ ስናነሳ ነው። የዚህ ደግሞ ስንት ፐርሰንት ነው? 5% ማለት 5/100 0.05 ነው የሚኖረን ማለት ነው። ከዚህ በኋላ ልጆች probability of defect ልንሰራ probability of defect ለምን የተጠየቅነው then what is the item is defective ነው የሚለው። ስለዚህ አይተሙ ዲፌክቲቭ የሚሆነው ኢንተርሴክሽን ስለሆነ በተለይ ይሄንን መጽሐፋችሁ ውስጥ ልጆች እንደዚህ የሚል multiplication principle አለላችሁ። probability of E1 intersection E2 equal to probability of E1 times probability of E2 without E1 የሚል አለ። ኢንተርሴክሽን ዲፌክት ለማግኘት ካስፈለገ ደግሞ probability of E2 event 2 ካልን times እዚህ ጋር event 1 አድርጉልኝ probability of event 1 without event 2 በሚል እነዚህን ኮንዲሽኖች ቴክስታችሁ ውስጥ ታገኛላችሁ። ከዛ ጋር ትንሽ ሪሌትድ የሆነ ሐሳብ የያዘ ኤክስፐሪመንት ነው ይሄኛው። ስለዚህ አሁን እዚህ ጋር ምን የምናደርገው ምንድነው? for defective 1 the first defective of for what for the product A ለመጀመሪያው ፕሮዳክት የሚኖረው ዲፌክቲቭ ማለት ነው probability of this A times probability of defect 1 of A ነው without A እንደማለት ነው። A ኢፌክት የሌለው እንደማለት ነው ግን with defect this one። ስለዚህ ዲፌክት እናገኛለን ከዚህ ሪዛልት። ለምን A ምርት አለ ይሄኛው ፕሮባቢሊቲ አለ የሁለቱን ኢንተርሴክሽን እንደማግኘት ነው። ስለዚህ ከዚህ የምናገኘው ዲፌክት የሆነ ማለት ነው ፕላስ ብለን for the other defect 2 for the product B ሁለተኛው ፕሮዳክት ላይም ያለ ዲፌክት። አሁን ፕሮባቢሊቲ ዲፌክት ብቻ ስላለ ነው ግን two machines A and B are produced ነው። ስለዚህ የማሽን A የማሽን B የዚህ ይሄ ማሽን A ዲፌክት ነው የማሽን B ዲፌክት probability of this machine B times the probability of that the defect of that machine B ይሄ ነው የሚኖረን ማለት ነው። ስለዚህ
እነዚህን መስራት ነው የሚጠበቅብን። እንቀጥል። የተሰጠን probability of A 0.6 አለን ታይምስ probability of D1 without this one 0.02 አለን ፕላስ probability of B 0.4 አለን ታይምስ D2 without D1 ወይም ባንሺ ዲፌክትስ ኢን ማሽን B የምንለው 0.05 ይኖረናል ማለት ነው። ስለዚህ የነዚህ ፕሮዳክት የውኝም ብናባዛ 3 ዴሲማል ይኖረናል 12 ነው ስናባዛው 0.012 ይመጣል። ሁለት ዴሲማል እዚህ አለ እዚህ አንድ ዴሲማል ስላለ 2 ሲባዛ 6 12 ነው። ባለ ስንት ዴሲማል መሆን አለበት? ባለ 3 ፕላስ እዚህም ጋር 2 እና 1 አለን ባለ 3 ዴሲማል መሆን አለበት። 0 ፖይንት ብለን 4 times 5 is 20 ስለዚህ 0 to 0 ይኖራል። 20 ነው። ስንት ዴሲማል ሰራን? 3 ዴሲማል ቴክ the sum of this one የዚህን ድምር ብንወስድ 0. ያው ለማየት እንዲመቸን 0.012 ከ0.020 ጋር ነው ምንደምረው። ይሄው ቁልቁል ብንደምር 2 የዚህ ድምር 3 0 + 0 0 0 0 ስለዚህ ማን መጣ? 0.032 ይመጣል ማለት ነው። this one is probability of the defect። ያው እዚህ ምርጫችሁን ውስጥ መተን 0.032 ኤ ላይ አለን 0.07 0.32 0.426 አለ ኤ ላይ መልሳችን አለ ማለት ነው። ስለዚህ 0.032 ይመጣል ማለት ነው። ኦኬ ወደሚቀጥለው ይጃችሁ ሊድ ጀስት እነዚህ ነገሮች በዚህ መልኩ አንደርስታንድ እንድታደርጉ አንዱ ኒው ይሄ ነው። ለምን 2009ን እንደመረጥኩ እየሰራን የተረዳችሁ ይመስለኛል ከሌሎቹ አመት አንፃር። ኦኬ እንቀጥል። አሁንም 18ኛን ጥያቄ አንዴ እንድታዩልን ፈልጋለሁ። 18ኛ ጥያቄ ላይ ቶም በዚህ ልክ ቴክስታችን ላይ ስለሌለ ይሄን ኤክስፐሪመንት ማየት በጣም አስፈላጊ ነው። The probability that an electronic device produced by a company does not function properly is equal to 0.1. If two devices are bought, then what is the probability that at least one device function properly? At least one device function properly የሚለው ወርድ በተለይ አትሊስት ሲላል ቢያንስ አንዱ ሲል አንድ ፋንክሽን የሚያደርግና ሁለት እድል ነው የሚኖርን በዚህ ኮንዲሽን። ስለዚህ አንድ ፋንክሽን የሚያደርግ ፕሮባቢሊቲ ኮንዲሽን አለ ፕላስ ተጨማሪ ደግሞ አትሊስት ዋን ስለተባለ ሁለቱም ፋንክሽን የሚው ለምን ሁለት ስለሆነ ቱ ዲቫይስስ ስለተባለ ስለዚህ ከሁለቱ አትሊስት ዋን ማለት አንዱ ለብቻ የሚሰራበት አንድ ፕሮባቢሊቲ ይኖረናል። ሌላኛው ደግሞ ሁለቱም ፋንክሽን የሚያደርጉ ይኖረናል። እቺ አትርሱ እዚህ ፕሮባቢሊቲ ኦፍ ኖት ፋንክሽን ነው የተሰጠን 0.1። ስለዚህ አንድ ነገር ያስተዋልን ጊቨናችን እስኪ እናስቀምጥ ከዛ በኋላ ተጠየቅነውን እንሰራለን። ደግሞ ምን ነገር ያስፈልገናል ይሄንን ጥያቄ ለመስራት የሚለውንም በዚሁ ግረ መንገዳችንን እያነሳን ነው የምንሄደው። የተሰጠን ነገር ተመልከቱ። ፕሮባቢሊቲ ኦፍ ኖት ፋንክሽን የሚል ነው የተሰጠን። ኖት ፋንክሽን የሚለው ማን ነው? 0.1 ነው። ስለዚህ በሌላው ቋንቋ ፕሮባቢሊቲ ኦፍ ፋንክሽን ሚሰራ እንደማለት ነው ልጆች። ፋንክሽኒንግ ሚሰራ ዲቫይስ ከሆነ የሱ ከየት እናገኛለን? 1 ማይነስ 0.1 ነው የምናደርገው። ለምን ፕሮባቢሊቲ ኦፍ ቶታል 1 ነው የሚሆነው። ስለዚህ ኖት ፋንክሽን 0.1 ከሆነ ፋንክሽን የምንለው ደግሞ 1 ማይነስ 0.1 ነው የሚሆነው ማለት ነው ከቶታሉ እንደማለት ነው። ስለዚህ ማን ነው የሚኖረን? አሁን ፕሮባቢሊቲ ኦፍ ፋንክሽን 0.9 አለ። ይሄን አትርሱ ልጆች። ግን ይህንን ጥያቄ ለመስራት የሚያስፈልገን ይሄ አሁን ትራይል ነው ሙከራ ነው እየሞከርን ነው የምናገኘው። ስለዚህ ኤን ትራይሎች አሉ። ኤን ትራይል ካለው ፕሮባቢሊቲ ለዚህ ኤክስፐሪመንት የሚሆን ቴክስታችን ውስጥ የሌለ አንድ ፎርሙላ አሁን እንሰጣችሁ ይሆናል። በደንብ እሱን ነገር አስተውላችሁ እንድታዩ ፈልጋለሁ። ምንድነው? ፕሮባቢሊቲ ኦፍ ኤክስ ሴክሰስ ኢን ኤን ትራይልስ ኢኳል ቱ the combination of n of that x success times probability raised to that x trial times 1 minus the probability of that n trial minus x success ነው የሚኖረው። ይሄንን ፎርሙላ መጠቀም ይጠበቅብናል ልጆች። ለዚህ ጥያቄ ይሄንን መስራት ከኛ የሚጠበቅ ይሆናል። ከዚህ በኋላ በትክክል ኤክስ ትራይል ምናገኝ ይሆናል ማለት ነው። አሁን ግን እኛ የምንፈልገው አትሊስት ዋን ዲቫይስ ፋንክሽኒንግ ነው የሚለው። አትሊስት ዋን ዲቫይስ ፋንክሽኒንግን ምን ብያችኋለሁ? አትሊስት ዋን ማለት
አንዱ ወይም ሁለቱ እንደማለት ነው። ይኸው እንዲህ ሲለን አትሊስት ዋን አሁን ያለን ምንድነው አትሊስት ዋን ነው አይደል የሚለው አትሊስት ዋን ዲቫይስ ካለን አትሊስት ዋን means what it's equal to probability of one አትሊስት ዋኑን ይወክላል from the two devices or the probability of two የሚለው ሁለቱን ይወክላል ማለት ነው። ስለዚህ እዚህ ጋር x success in n trial ስለሚለው ለዋን የምንሰራ ይሆናል which is equal to ለዋን ስንሰራ ምንድነው የሚሆነው how many trial here you have two trials ሁለት ዲቫይስ አለን። ስለዚህ ስላለን combination of 2 1 probability raised to 1 times 1 minus this p raised to n minus 1 means n is what 2 device minus 1 plus እንደገና ለፕሮባቢሊቲ ኦፍ 2 ደግሞ ስንመጣ combination of 2 2 times p raised to 2 times 1 minus p raised to 2 minus 2 ይኖረናል ማለት ነው። ይሄንን ነው እየሰራ የምንሄደው። በኤክስ ቦታ 2 ተጠቅመናል እዚህ ጋር። ስለዚህ ይሄንን ፎርሙላ ነው የምላችሁ። ይሄንን ፎርሙላ ያስፈልገናል። አሁን እኛ ሁለት ጊዜ ተጠቀምነው ምን ስለተባለ ነው ብያችኋለሁ። ሁለት ጊዜ አንዱ የማን ነው አትሊስት ዋን ካለን አንዱ ብቻ ፋንክሽን የሚያደርግ ፕሮፐርሊ፣ ሌላኛው ግን ሁለተኛ ፕላስ ብለን የጨመርነው ሁለቱም ቢሆኑ ለምን two devices ስለሚል እዚህ ጋር የተጠየቅነው ጥያቄ ላይ ነገራችን ላይ how many devices if two devices are both ስለሚለን ስለዚህ at least one device function properly ካለ አንድ ብቻ ሳይሆን የምንመርጠው ሁለቱንም ጭምር ስለምንጨምር ነው በፕላስ ያገናኘ ነው። ሁለቱም mutually exclusive ስለሆኑ ነው በአዲሽን የተጠቀምነው ማለት ነው። ስለዚህ የአንዱ ይሄን ይመስላል 2 1 raised to p raised to 1 minus p 2 minus this p ምንለው by the way which one the functioning property by the way not functioning ቢሆን ኖሮ 0.1 እንጠቀማለን but for what for the functioning እያለ ስላነሳ ማለት ነው። ስለዚህ እንቀጥል ልጆች። አሁን ማን አለን ኮምቢኔሽን ኦፍ 2 1 ማለት ቅድምም ኮምቢኔሽን ስለሰራ 2 ፋክቶሪያል ኦቨር this 2 minus 1 factorial times p is what 0.9 raised to 1 which is 0.9 and 1 minus this 0.9 raised to 2 minus 1 is 1 plus combination of 2 2 which is 2 factorial over 2 minus 2 factorial again p is what 0.9 square and here you have 1 minus 0.9 raised to 2 minus 2 is what 0 ይሄ ነው የሚኖረን። እሺ እቺኛውን ኮምቢኔሽን ስንሰራ ከታች 2 minus 1 1 ነው እዚህም ጋር 1 ፋክቶሪያል አለ ይጠፋል። እዚህ ጋር 2 ስንል 2 times 1 ነው which is 2 times 1 here you have 2 እዚህ ስንት አለን 2 እናገኛለን። ከዚህ እዚህ ማን አለን 0.9 አለን። ቀጥሎ እዚህ ከአንድ ላይ 0.9ን ስንቀንስ ምናገኘው 0.1 ይሆናል ማለት ነው። ፕላስ እዚህ ጋር 2 ፋክቶሪያል በ2 2 minus 2 0 ነው by the way 0 ፋክቶሪያል is equal to what 1 ታስታውሱ ከሆነ ዲፊኒሽናችን ላይ 0 ፋክቶሪያል 1 ነው የሚሆነው። ስለዚህ 1 አለን። እዚህ የሚኖርን 1 minus 0 raised to 0 this one is also 1 የዚህ ውጤትም አንድ ነው የሚመጣው። ስለዚህ እዚህ ጋር 0.9 ስኩዌር ስናደርግ 0.81 ይኖረናል ማለት ነው 81 ስለሚሆን። ኦኬ እዚህም ጋር እንምጣ። እነዚህን ስናባዛቸው 9 እና 2 18 18 ደግሞ በአንድ ራሱ 18 ነው የሚመጣው። ከዛ ባለ ስንት ዴሲማል ይሆናል? ባለ 2 ዴሲማል ይሆናል ማለት ነው። ስለዚህ 0.18 ይመጣል። 18 ነው ብለናል። ስለዚህ ስንት ዴሲማል? 2 ዴሲማል። 2 ሲባዛ 9 ሲባዛ 1 አድርገን የሶስቱ ብዜት 18 ነው። ግን ስንት ዴሲማል ያለው? 2 ዴሲማል። ይሄ ነው የሚመጣው ፕላስ 0.89 ነው። ወደ መጨረሻው ደርሰናል ልጆች። ይሄን ቁልቁል እንደምር ማለት 0.18 ፕላስ 0.81 ስንደምር 1 plus 8 plus 1 9 1 plus 8 is also 9 ስለዚህ ስንት አመጣን 0.99 ይመጣል ማለት ነው። ስለዚህ ይሄው የዚህ ምርጫ ዲ ላይ እናገኛለን 0.81 0.09 0.18 0.99 የሚላል ዲ ነው የሚሆነው ማለት ነው። ስለዚህ ልጆች ከዚህ ውስጥ ግን ይሄንን ነገር ፕሊዝ probability of x success in n trials ነው ያለው that's combination of n times that's the n trial for x success is equal to the probability raised to x 1 minus p raised to n trial minus
this excess ነው የሚሆነው። ይሄ እንደዚህ ላሉ ሙከራዎች ምን ተጠቀመው ነው። እዚህ ጋር ግን ሁለት ጊዜ ተጠቀምንበት ምክንያት at least one ስላለን at least one ማለት ሁለቱም ከሚወሰዱት ዲቫይሶች ውስጥ ፋንክሽኒንግ የሆነ ስለሚል ነው p2 እና p1ን የሰራ ነው ማለት ነው። ኤግዛክት 1 ቢሆን አንዱን ብቻ ምን ሰራ ይሆናል በዚህ በኩል 0.18 ያመጣል። ለዛ ነው ምርጫ ውስጥ 0.18ም አለ 0.81ም ያለው ማለት ነው። ስለዚህ እዚህ ጋር ምርጫ ውስጥ ተመልከቱ 0.81 ያመጣ ነው። ይሄኛው ሁለቱም ዲቫይሶች ፋንክሽን የሚያደርጉ ከሆነ ነው። 0.18 ደግሞ አንዷ ብቻ ናት። ግን አሁን የሁለቱ ድምር ነው የኛ ለምን አትሊስት 1 ስለሚል የሁለቱ ሳም ነው የሚመጣው። ሶ ይሄንን ፎርሙላ እዛ እናገኘው። እዚህ ግን እንዲህ በዚህ መልኩ ሼር አድርጌያችኋለሁ። ለምን 2009ን እንደመረጥኩ በጣም ተግባብተናል ብዬ አስባለሁ። ኦኬ ወደሚቀጥለውና የመጨረሻ ወደ ሆነው እዚሁ አመት ላይ የነበረ አራተኛ ጥያቄ ጋር ይጃችሁ ልመለስ። እሺ አራተኛው ጥያቄ 19ኛ ጥያቄ ነው። የ19ኛ ጥያቄ ምንድነው የሚለን A team of 10 researchers consists of 4 biologists and 6 chemists. If 3 persons are chosen randomly from the team, what is the probability that at least one is biologist? Okay ልጆች አሁን 10 ሪሰርቸሮች አሉ። ከነሱ ውስጥ 4ቱ ባዮሎጂስት ናቸው፣ 6ቱ ኬሚስት ናቸው። 3 ወይም 3 ሰዎች ይመረጣሉ። ከዛ ውስጥ chosen what randomly. So what is the probability that at least one is a biologist ነው የሚለው። at least one is a biologist ማለት ቅድምም እዚህ ጋር at least በሚለው ቃል አንስተናል። at least one is a biologist means ልጆች ምን ማለት ነው? አንዱ ቢያንስ ከ3ቱ ባዮሎጂስት መሆን አለበት ነው። ሁለቱ ቢሆንም ይፈቅዳል። ይሄ ሁለቱ ባዮሎጂስት ቢሆንም ይፈቅዳል። 3ቱም ባዮሎጂስት ቢሆኑ ይፈቅዳል። ምክንያቱ ስለምንድን ነው? አንዱም ባዮሎጂስት ቢሆን ይፈቅዳል፣ ሁለቱም ባዮሎጂስት ቢሆኑ ይፈቅዳል፣ 3ቱም ባዮሎጂስት ቢሆኑ ይፈቅዳል ማለት ምን ማለት ነው? ስለዚህ በሌላ ቋንቋ ገልብጠ ነው ሁሉም ኬሚስቶች ብቻ ናቸው በቃ ከዚህ በኋላ ሊሆን የሚችለው የዚህ ኮምፕሊመንት። ይሄን ማነሳበት ጥያቄውን አሁን በሁለት መልኩ ላሳያችሁ ፈልጌ ነው። እናንተ በተመቻችሁ አንዱን ትጠቀማላችሁ፣ እኔ ግን በሁለቱም አቅጣጫ አሳያችኋለሁ። ስለዚህ አሁን ቅድም በመናነሳው ይሄንን ፕሮባቢሊቲ ቀለል አድርገን ልንሰራው እንችላለን። ቀለል አድርገን ስላችሁ በቀጥታ በክላሲካል አፕሮቻችን probability of event is equal to number of event over number of sample space አድርገን መስራት እንችላለን። እሺ እንደዛ ለመስራት እስኪ number of sample spaceን እንዴት እንቁጠር? ቀላል ነው። number of sample space እንዴት ነው የምንቆጥረው? ስንት ሪሰርቸር አለ? 10 ኮምቢኔሽን ነው። ለምን ሴሌክት ነው ሰው ነው የምንመርጠው እና ፐርሙቴሽን አንጠቀምም። ስለዚህ ከ10ሩ ስንት ሰው? 3ቱ ናቸው የሚመረጡት። ይሄ number of sample spaceአችን። ይሄ አመራረጥ 10 ስንል 3ቱም ባዮሎጂስት ሊሆኑ ይችላሉ፣ 3ቱም ኬሚስቶች ሊሆኑ ይችላሉ። የትኛውንም ቅልቅል የያዘ አመራረጥ ማለት ነው። ስለዚህ number of sample spaceአችን ነው። ስለዚህ ምን ይሆናል? 10 ፋክቶሪያል ኦቨር 10 ማይነስ 3 ፋክቶሪያል ይኖረናል። ከዚያ ምን አለን? 10 ፋክቶሪያል ስንል 10 ታይምስ 9 ታይምስ 8 ታይምስ ፕሊስ እዚህ ጋር 7 ላይ አቆማለሁ። ምክንያት ከታች 10 ማይነስ 3 ማን ስለሚሆንልኝ 7 ፋክቶሪያል ስለሚሆን ከዛ 3 ፋክቶሪያል ሆነችን 3 ታይምስ 2 ታይምስ 1 እናደርጋለን። ያው 7 ፋክቶሪያል ባይ 7 ፋክቶሪያል ካንስል አውት ካደረግን በኋላ እዚህ ጋር በ3 1 በ3 3 ይሆናል። ይሄ 2 በ2 1 8 በ2 4 ይኖርናል። 3 ታይምስ 4 12 ታይምስ 10 120 ይመጣል። ይሄ 120 ያመጣ ነው ማንን ነው? ነምበር ኦፍ ሳምፕል ስፔስ ነው። ስለዚህ 120 አይነት የኮሚቴ አመራረጥ እነዚህን ሪሰርቸሮች ባዮሎጂስት እና ኬሚስቶችን ሚክስ እያደረግን መስራት እንችላለን ማለት ነው። 120 አይነት። ከዛ ውስጥ ግን አሁን ለኛ ነምበር ኦፍ ኢቨንት የተፈቀደልን ማለት ነው አትሊስት ዋን ባዮሎጂስት። አትሊስት ዋን ባዮሎጂስትን ላሳያችሁ አንዴ። ነምበር ኦፍ ኢቨንታችን ነው የሚሆነው። እንዴት አድርገን ነው አትሊስት ዋን ባዮሎጂስት ምን መርጠው? አትሊስት ዋን ባዮሎጂስት ሚንስ ምን ማለት ነው? ኮምቢኔሽን ኦፍ ፍሮም ዋን ባዮሎጂስት ከአራቱ ባዮሎጂስቶች ውስጥ አንዱን መረጥን። ከዚያ ግን እዚህ ጋር አሁንም አብሮት ነው የሚመጣው። ምርጫው አላለቀም። ፍሮም 6 ኬሚስትስ መስት ቹዝ 2 ሁለቱን የግድ እንመርጣለን። ምክንያቱም 3 አባል ያለው ነው ሊመረጥ የሚገባው። ስለዚህ ይሄ 3 መርጠናል። ግን ይሄ አንድ ብቻ ነው። ይሄ ኤግዛክትሊ ዋን ነው። ስለዚህ አትሊስት ማለት መጨመር አለበት። እንደገና ፕላስ ብለን ማለት ኮምቢኔሽን ኦፍ 4 2 አትሊስት ዋን ስለተባለ ሁለቱንም መምረጥ እንችላለን። ሁለቱም ምን ቢሆኑ ባዮሎጂስት ቢሆኑ
ከዚያ ግን ከኬሚስቶቹ ስንት እንመርጣለን? አንድ እንመርጣለን ማለት ነው። አሁንም ይሄ ምርጫ አትሊስት የሚለው አላበቃም። ሶስቱም ምን ሊሆኑ ይችላሉ? ባዮሎጂስት ሊሆኑ ይችላሉ። ከዚያ ኮምቢኔሽን ኦፍ 6 0 እንላለን። ያ ኮምቢኔሽን ኦፍ 6 0 ኦልሬዲ 0 ስለሚሆን ማለት ነው። ነገር ግን ይሄ ለኛ ነምበር ኦፍ ኢቨንታችን ነው ልጆች። ስለዚህ እስኪ ይሄን ካልኩሌት እናድርግ። በግልባጭ ግን ሌላም ነገር አሳያችኋለሁ። መጀመሪያ ግን እቺን እንስራና በዚህ መልኩ እናምጣው። እሺ በዚህ ስንሰራ 4 ፋክቶሪያል ማለት አሁን ፋክቶሪያሉን አሳጥሬ ልጻፍ ልጆች። 4 ፋክቶሪያል ታይምስ 3 ፋክቶሪያል ብዬ 4 ማይነስ 1 3 ፋክቶሪያል ይኖራል። ከዛ 1 ፋክቶሪያል ኮምቢኔሽኑን አሳጥሬ የጻፍኩ ነው። ታይምስ እዚህም ጋር 6ን 6 ታይምስ 5 ታይምስ 4 ፋክቶሪያል ይለዋለሁ። ምክንያት ያው ከ6 ላይ ስንት ቀንሰን 2 ስለምንቀንስ ከታች 4 ፋክቶሪያል ይኖራል። ከዛ እቺ 2 ፋክቶሪያል አለች 2 ታይምስ 1 ፕላስ እንላለን። እቺን 4 የምትለውን 4 ታይምስ 3 ታይምስ 2 ፋክቶሪያል ላይ እናቆማለን። ከዛ ከታች 4 ማይነስ 2 2 ፋክቶሪያል፣ ቀጥሎ ደግሞ 2 ፋክቶሪያል ራሱ ስላለ 2 ታይምስ 1 እናደርጋለን። ታይምስ እዚህ ጋር አሁንም አልጨረስም። 6 1 ለሚለው ደግሞ 6 ታይምስ ብለን 5 ፋክቶሪያል ላይ እናቆማለን። ለምን 6 ማይነስ 1 5 ፋክቶሪያል አለን። ከዛ 1 ፋክቶሪያል ነው የሚኖረን ፕላስ እዚች ጋር 4 3 ለምትለው ደግሞ 4 ታይምስ 3 ፋክቶሪያል ብለን ማን ላይ እናቆማለን? ደግሞ እዚች ጋር 4 ማይነስ 3 1 ፋክቶሪያል ነው። ቀጥሎ ግን ራሱ 3 ፋክቶሪያል አለን። 6 ደግሞ ለሚለን ታይምስ ብለን ይሄ 6 ፋክቶሪያል ኦቨር 6 ፋክቶሪያል 0 ፋክቶሪያል ነው። ከ6 ላይ ብንቀንስ እንዲህ ነው የሚመጣው። ጀስት የ6 0 ነው። 6 ፋክቶሪያል 1 ነው። በተለይ ለኮምቢኔሽን ማለት ነው ልጆች። እሺ አሁን ይሄን ቁጥር እናድርገው። 3 by 3 cancel out. So here we have what 4 times እዚህም ጋር እንምጣ 4 by 4 cancel out by 2 1 this one is by 2 3 times 5 which is what 15 plus እዚህም ጋር እንምጣ 2 factorial by 2 factorial by 2 1 by 2 4 is what 2 2 times 3 6 times እዚህ ጋር 5 factorial by 5 factorial here also we have what 6 plus 3 factorial by 3 6 by 6 here only 4 እዚህ እንቀጥል። ይሄንን የነዚህ ድምር 4 times 15 60 plus 6 times 6 36 plus 4 for this sum is equal to what the sum is 40 plus 60 which is 100 አሁን 100 አይነት አለ አትሊስት 1 ባዮሎጂስት የሚል ልንመርጥ የምንችለው ማለት ነው። ስለዚህ እዚህ ጋር መተን ቅድም ያስቀመጥንበት ጋር ይሄውና ነምበር ኦፍ ኢቨንታችን ስንት አመጣን? 100 አመጣን። ነምበር ኦፍ ሳምፕል ስፔስ እዚህ ጋር ይሄው ስንት አመጣን? 120 አመጣን። ይሄው ይሄን በዚህ ማጥፋት ነው። በ2 5 በ2 6 ይሆናል። 5 6ኛ ያው እዚህ ምርጫ ላይ አለ። 2 3ኛ 2 5ኛ 5 6ኛ 7 10ኛ ይላል። ይሄንን ማን ላይ እናገኛለን? ሲ ላይ። ነገር ግን ልጆች ይህንን ጥያቄ እንደዚህ ረጅም ከምንሰራ በግልባጩ መስራት እንችላለን። ባይ ዘ ዌይ አትሊስት ዋን ባዮሎጂስት ማለት በሌላ ቋንቋ ኦል ኬሚስትስ ማለት ነው። ኦል ኬሚስት ደግሞ እንዴት ነው? ለምሳሌ አሁን ነምበር ኦፍ ኢቨንት ኮምፕሊመንት ብላችሁ አስቡ። እሺ ኮምፕሊመንቱን የሰራን ነው ምን እያልን ገልብጠ ነው ምን ብለን እያነሳን ነው ማለት ነው። ኢቨንት ኮምፕሊመንት ስንል ኦል ዋት ባዮሎጂስትስ ኦል ኬሚስትስ። ለምን አትሊስት ዋን ባዮሎጂስት ማለት ቢያንስ 3 ውስጥ ባዮሎጂስት መገኘት አለበት ነው ያመራርጥ የመረጥ ነው። አሁን ግን የሱ ተቃራኒ ሁሉም ኬሚስት የሚለው ነው። ሁሉም ኬሚስት ማለት ደግሞ ከ6ቱ 3ቱ ብቻ ማለት ነው። ከአራቱ ምንም አንመርጥም ማለት ነው። ስለዚህ ይሄ ኮምፕሊመንት ነው። ምን ልላችሁ ፈልጌ ነው? አሁን 6 3 ብቻ ነው የምንሰራው እኛ። የ401 ነው 401 ነው። 6 3 ስንሰራ ግን 6 ታይምስ 5 ታይምስ 4 ታይምስ 3 ፋክቶሪያል አለ። ከዛ 6 ማይነስ 3 3 ፋክቶሪያል አለ። ከዛ ዚህ 3 ፋክቶሪያል 3 ታይምስ 2 ታይምስ 1 አለ። ተመልከቱ 3ን በ3 3 ታይምስ 2 6 ነው። 6ን አጠፋን ስንት መጣ ማለት ነው? 20 ነው። ከዛ ምን ላችሁ ፈልጌ ነው probability of event plus probability of event complement is equal to 1 ነው። ይሄ ነገር ባይዘው መጻፋችሁ ላይ probability ከምንቀርባቸው አፕሮቾች ውስጥ አንዱ አግዘማቲክ አፕሮች ነው። ይሄ probability አግዘም ነው። probability of event plus event complement always 1 ነው። ስለዚህ probability of eventን ከዚህ ብንፈልግ 1 minus probability of event complement ብለን ከዚህ በኋላ ከአንድ ላይ ይሄው የዚህ ማለት ስንት ነው? 20 120ኛ ነው የሚሆነው።
የዚህኛው የኢቨንት ኮምፕሊመንቱ ይሄው 20 ስላመጣን 20 ለ120 ማካፈል ነው ነምበር ኦፍ ሳምፕል ስፔሱ። ስለዚህ ይሄው ይሄን እንዲህ በዚህ እናጠፋለን። እናጠፋ 1 ማይነስ ይሄ በሁለት አንድ ነው፣ በሁለት ይሄ 6 ነው። ስለዚህ ከአንድ ላይ 1/6 ስንቀንስ ይሄው 6ን የጋራ ወስደን ከ6 ላይ 1 መቀነስ ነው። 6 ሲቀነስ 1 5/6 እናመጣለን። ስለዚህ ይሄንን ከመቁጠር እቺን መቁጠር ራሱ እንችላለን። ስለዚህ አትሊስት 1 ሲለን ሶስቱን ከመደርደር በግልባጩ ያለውንም ብንሰራ በዚህ መልኩ እናመጣለን። እንግዲህ ፕሮባቢሊቲ ልጆች በዚህ መልኩ ላግዛችሁ ሞክሬያለሁ። የ2009ን ለምን እንዳነሳው ግልጽ ነው፣ ግን አሁን የሚቀር አለ። ፓርት 2 አዘጋጃለሁ። እንዳልኳችሁ የኔትወርክ መጨናነቅና ለአፕሎድ አንዳንዴ ስለሚያስቸግረኝ ለዛ ነው ቪዲዮዎችን በተለይ ኮምፕሬስ ሲደረግ ለሚኖረው የቪዲዮ ጥራት ለዛ ብዬ ነው አጠር ያለ በፓርት መከፋፍለው። ከዚህ ቀጣይ ፓርት 2ም ተጨማሪ ፕሮባቢሊቲ ላይ ዘንድሮ ለምትዘጋጁ እጨምርላችኋለሁ። ሌሎችንም ግን ቪዲዮዎች ውስጥ ያሉትን የገባችሁ ጎብኙ ፕሊስ። አሁን ደግሞ በኔትወርክ ችግር ባለው ወቅት በተለይ በቪፒኤን ፒስፖን ምናምን የምትመለከቱ ልጆች ማስታወቂያ ይመጣል። ፕሊስ ማስታወቂያዎችን አጫጭር ማስታወቂያ ለማየት ሞክሩ። ቱ ለርን ማቴማቲክስ ዱ ማቴማቲክስ ባይ